ብዙ ጊዜ የጥርስ መም ሲያጋጥመን ሳናስተውል ትልቅ ስታት እንሰራለን ጥርሳችንን ለመታከም ያለን አማራጮች ከመመልከት ይልቅ አስነቀለን ለመገላገል እንወዳለን በርግጥ ማስነቀሉ ጊዜያዊ መፍትሄ ይሰጠን ይሆናል ነገር ግን ያስነቀለውን ጥርስ ካላስተከልን ወይም ካልተካነው ጉዳት ሊኖረው እንደሚችል አስበን እናውቃለን እስኪ ከነዚህ ጉዳቶች ጥቂቶችን እንመልከት አንደኛው ጥርሳችንን ካስነቀልን በኋላ የተነቀለውን ጥርስ የማንተካው ከሆነ ወይ የማናስተክልበት ከሆነ እዚ ፎቶ ላይ እንደምትመለከቱት እንግዲህ እዚ ጋር የተነቀለ ጥርስ አለ ስላልተተካ ምን ሆነ ከኋላ ያለው ጥርስ ወደፊት እየሸሸ ነው ከላይ ያለው ጥርስ ደግሞ ወደታች እየበቀለ ነው ማለት ነው እንግዲህ እነዚህ ጥርሶች በሚሸጋሸጉበት ሰዓት በአጠቃላይ አፋችን ውስጥ ያሉ ጥርሶችም ይሸጋሸጋሉ ይሄ ደግሞ ሌላ ችግር ይፈጥራል ማለት ነው ሁለተኛው ምንድነው ጥርሳችን የምናስነቀለው ጥርስ እየበዛ በመጣ ቁጥር 1 2 3 እያለ እየበዛ በመጣ ቁጥር ምንድነው የሚሆነው በጥርሳችን ዙሪያ ያለው አጥንትም በዛው መጠን እየሳሳ ይመጣል ማለት ነው እዚህ ፎቶ ላይ የምትመለከቱት አንደኛው እንግዲህ ሙሉ ጥርስ እና ጤናማ አጥንት ነው የሚያሳየው ሁለተኛው ሙሉ በሙሉ ጥርሱ ከተነቀለ በኋላ አጥንት ብቻውን ነው የሚያሳየው እንግዲህ ሶስተኛው ላይ እንደምትመለከቱት አጥንቱ በመሳሳል ላይ እንዳለ ነው የሚያሳየው አራተኛው ደግሞ ሙሉ በሙሉ ሳስቶ ነው የሚያሳየው ማለት ነው እንግዲህ ይህ ምን ይፈጥራል የፊታችን ቅርጽ እንዲቀየር ያደርገዋል ማለት ነው ያልሆነ ሼፕ እንዲይዝ ያደርገዋል እና ይህ የሚያጋጥማቸው ሰዎች ብዙን ጊዜ በራስ መተማመን እንዲያጡ ያደርጋቸዋል እንዳይስቁ ላለመሳቅ ይሞክራሉ ጥርስ ስለሌላቸው ማለት ነው እና ሰልፍ ኮንፊደንስ ሰልፍ ስቲም ብዙ ነገር እንዲያጡ ያደርጋቸዋል እዚህ ፎቶ ላይ እንደምትመለከቱት እንግዲህ የመጀመሪያው ይሄ አንደኛ ላይ ያሳየዋችሁ ጤናማ ጥርስ ከጤናማ አጥንት ጋር ያለው ማለት ነው ሁለተኛው እንግዲህ ጥርሳቸውን ሙሉ በሙሉ ካስነቀሉ በኋላ አጥንቱ ያለ ይሄንን ቅርጽ ይዛል ማለት ነው ፊታችን ሶስተኛ ላይ እንግዲህ አጥንታችን በሚሳሳበት ሰዓት ሙሉ በሙሉ ፊታችንም ያንን ቅርጹን በመቀየር እንግዲህ እንደዚህ ያለ ቅርጽ እንድንይዝ ያደርገናል ማለት ነው እና ያለ እድሜያችን የፊታችን ቅርጽ እንዲቀየር ያደርጋል ማለት ነው ስለዚህ እዚህ ጋርም እንደምትመለከቱት በፎቶ ላይ የሚያሳየው እንግዲህ ብዙ ጥርስ ሉዝ ባረግን ቁጥር ባስነቀልን ቁጥር የፊታችንም ሼፕ እንደሚቀየር ነው የሚያሳየውና ወዳጆቼ ጥርሳችሁን ከማስነቀላችሁ በፊት ሌላ አማራጭ ካላችሁ ያንን አማራጭ እንድትጠቀሙ እመክራለሁ